እንደምን ቆያችሁ? አሜን ያያሉ የሉል እግዚአብሔር ስም የተመሰገነ ይሁን። የዛሬ ቤት ውስጥ ምገባ የተደረገልን በወይዘሮ በላይነሽ መሐመድ ወይም በክርስትና ስማቸው ወለተ ጻድቅና ወለተ ጻድቅን እግዚአብሔር አምላክ ነፍስ ይማርልን በሉለት። ነፍስ ይማርልን። አሜን ነፍስ ይማርልን። ለቤተሰቦቻቸው ለዘመዶቻቸው መጽናናትን ይስጥልን። አሜን። በእድሜ በጤና ይጠብቅልን። በድጋሚ ወለተ ጻድቅን ነፍስ ይማርልን። አሜን ነፍስ ይማርልን።